በቅርቡ በኦሮሞ አባገዳዎች ምክር ቤት የአባዱላነት ማዕረግ የተሰጣቸው ባለሀብቱ አቶ ድንቁ ደያስ የተቋቋመውና በስሩ አምስት ድርጅቶችን ያቀፈው ሶሩማ ፋን ቢዝነስ ግሩፕ በተለያዩ ማህበራዊ ሚዲያዎች የተካሄደበትን የስም ማጥፋት ዘመቻ አስመልክቶ ሰሞኑን በአዲስ አበባ ኦሎምፒያ ደምበል ሲቲ ሴንተር ፊት ለፊት በሚገኘው ሪፍት ቫሊ ዩኒቨርሲቲ በሚገኝበት የድርጅቱ ዋና ቢሮ ውስጥ ለመገናኛ ብዙሃንና ለጋዜጠኞች ጋዜጣዊ መግለጫ ሰጥተዋል። የሶሩማ ፋን ቢዝነስ ግሩፕ ስራ አስኪያጅ አቶ ረታ በቀለ በጽፈት ቤታቸው ለጋዜጠኞች በሰጡት ጋዜጣዊ መግለጫ በኢትዮጵያ ሕግ መሰረት የተመሰረቱ ከአምስት በላይ የሆኑ የግል ኢንቨስትመንትን የሚሰሩ ማለትም ሪፍት ቫሊ ዩኒቨርሲቲ፣ ሪፍት ቫሊ አጠቃላይ ሆስፒታል፣ ሶደሬ ሪዞርት ሆቴል፣ ናፊያድ ትምህርት ቤትና ቀርሺ ማይክሮ ፋይናንስ በአንድ የንግድ ጥምረት ስር እንዲተዳደሩ በመወሰኑ ሶሩማ ፋን ቢዝነስ ግሩፕ በሚል ስያሜ በአዋጅ ቁጥር 980 ህዝባር 2008 እና ደንብ ቁጥር 392 ህዝባር 2009 መሠረት የተቋቋመ ሆልዲንግ ኩባንያ መሆኑን ጠቅሰዋል። ቢዝነስ ግሩፑ በስሩ ባካተታቸው ድርጅቶች ውስጥ 10,000 የሚደርሱ ሠራተኞችን እንደሚያስተዳድር የገለጹት ዋና ሥራ አስኪያጁ አቶ ረታ በቀለ በተለይ ሶደሬ ሪዞርትና ሪፍት ቫሊ ዩኒቨርሲቲ በመንግሥት እንደተዘጉ ተደርጎ የተናፈሰው ዘገባ ፍጹም ሐሰተኛ መሆኑን ገልጸዋል። አንዳንድ ማኅበራዊ ሚዲያዎች መሠረተ ቢስ የስም ማጥፋትና አፍራሽ ዘመቻ ቢያካሂዱም ድርጅቶቹ መደበኛ አገልግሎታቸውን እየሰጡ መሆናቸውን ተናግረዋል። ከመንግሥት ጋር ጥሩ ግንኙነት አለን፣ ከቀረጥ ነጻ ዕቃዎችን በማስገባት ጭምር መንግሥት ድጋፍ እያደረገልን ነው ያሉት ሥራ አስኪያጁ የተናፈሰው ዘገባ ምንጩ እንደማይታወቅና ጉዳዩን የኩባንያው የሕግ ባለሙያዎች እየመረመሩት መሆኑን ጠቁመው የድርጅቶቹ ባለቤት አቶ ድንቁ ደያስም ሀገራቸውን እንዳልከዱና በውጭ ሀገር በሕክምና ላይ መሰንበታቸውን ጠቁመዋል። ከቅርብ ጊዜ ወዲህ አንዳንድ ማህበራዊ ድረ ገጾች አንዳንድ የእህት ኩባንያ አባል የሆኑት እንደተዘጉ ተደርጎ የሚቀርብ ዜና እጅግ በጣም እያሳዘነ ነበር። ፍጹም ያልተደረገ ከእውነት የራቀ መሆኑ ለእህት ኩባንያዎች የማኔጅመንት አባላት፣ ለስራ አስኪያጆች እንዲሁም ይህንን ጋዜጣዊ መግለጫ ለመከታተል ለመጡት ጋዜጠኞች ለመግለጽ እንወዳለን። ልማታዊ ድርጅት ነው። ከህብረተሰቡ ጎን በመሆን ከመንግስት የፌደራልም ከክልሉ መንግስት ጋር በመሆን ከፍተኛ እንቅስቃሴ እያደረገ ነው ያለው። አሁንም እስከዚህ ሰዓት ድረስ ከፍተኛ እርዳታ እየተደረገልን መሆኑ ለመግለጽ እወዳለሁ። በመጨረሻም የሶሩማ ፋን ቢዝነስ ግሩፕ ስራ አስኪያጅ በጽህፈት ቤታቸው በሰጡት አስቸኳይ ጋዜጣዊ መግለጫ ሌሎች ተዛማሽ ጉዳዮችን በአጽንኦት አንስተዋል። እኛም ካነሷቸው ሐሳቦች መሃል አንዳንዶቹን መልክ አስይዘን አቀርበነዋልና ተከታተሉትን ላለን በሸሪያ ሰንብተን ትምህርት ቤት ሕፃናትን ባህልና እሴታቸው ጠብቀው ከልጅነት ተፈጥቶ እንዲያድጉ ከፍተኛ አስተዋጽኦ እያደረገ ያለ ድርጅት ነው። የተመሰረተበት በ1992 ዓ.ም ነው። በአሁኑ ሰዓት ከ80 መምህራን ያሉት ነው። እንደዚሁም ደግሞ ቅርንጫፎቹ 7 ናቸው። አዳማ ቁጥርና ቁጥር 2፣ አዋሽ፣ መልካሳ፣ ብሾፍቱ፣ ግላን፣ ወለንጭትና ጭሮ ናፊያድ። የናፊያድ ትምህርት ቤት ከ6,000 ተማሪ ጋር እያስተማረ ይገኛል። መምህራኑና ሰራተኞቹ ከ1,000 በላይ ይሆናሉ።
ከአንድ አመት በአንድ አመት ውስጥ ቢያንስ ቢያንስ በነፃ የትምህርት አገልግሎት እየሰጠ ያለው ቢከፈል ከአንድ ሚሊዮን ብር በላይ ገንዘብ ሊከፍሉ የሚያስችሉትን በነፃ እያስተማረ ይገኛል። ከዛ በኋላ ደግሞ የመጣው ሬት ቫሌ ዩኒቨርሲቲ ነው። ሬት ቫሌ ኮሌጅ ነበር በ1993 ዓመተ ምህረት ነው የተከፈተው። አታምኑም፣ አሁኑ ሰዓት ወደ 42 ካምፓሶች ደርሷል። ከዛ ውስጥ 35ቶቹ ሙሉ እውቅና አግኝተዋል። ሰባቶቹ የሚያስፈልጓቸው ለትምህርት ግብዓት የሚያስፈልጓቸው ተገቢ ማቴሪያሎች የሰፋይ የሚያስፈልጉ ማቴሪያል ተሟልቶ የእውቅና መጠባበቅ ላይ ይገኛሉ። በመቀጠል የሶለሬ ሪሶርት የሆቴል ሶለሬ ሪሶርት ሆቴል ከ66 ዓመት በፊት የተመሰረተ ነው። በመንግስት እጅ የነበረ ነው። ከ2002 ዓመተ ምህረት ጀምሮ በጋራ ልማት በግልና በመንግስት አብዛኛው የያዘው ግሉ ነው። ግን መንግስት የተወሰነ ፐርሰንት ያዝ ቅርብ ጊዜ ድረስ ሲሰራ ነበረ። ስለዚህ ምናልባት የሶለሬ ሪሶርት ከወርና ከሁለት ወር በፊት የሚቀራው የመንግስት ኦልሞስት ተከፍሎ ማለት ይቻላል ወደ ግል ዞሯል። የቀረው ከፕራይቬታይዜሽን ኤጀንሲ ጋራ የመፈራረም ሁኔታ ብቻ ነው የቀረው። መከፈል የሚገባው ነገር ሙሉ በሙሉ ተከፍሏል። ለሕክምና ያለው የሰው ኃይል ትንሽ ነው። ቅርብ ጊዜ በመመስረቱ የተነሳ ከመቶ አካባቢ ናቸው ያሉት። ሆስፒታሉ ስራውን ሲጀምር በቀን ለሕክምና የሚመጡ ታካሚዎቹን በአማካይ ለሕክምና ወደ ሆስፒታል ወደ 60 ወደ 3 አካባቢ ቀደም ሲል ይመጡ የነበሩት በአሁኑ ሰዓት በአማካይ በቀን ከ60 በላይ ታካሚዎች አገልግሎት እያገኙ ነው ያሉት። እስካሁን ድረስ ከ8000 በላይ የሚሆኑ ታካሚዎች ተገቢውን አገልግሎት አግኝተዋል። በስተመጨረሻ ቀርሺ ማይክሮ ፋይናንስ፣ ያው እንደምታውቁት ቀርሺ የአካባቢውን ማህበረሰብ ችግር ለመፍታት ውጤታማ እንዲሆኑ ሰርቶ እንዲያድጉ ለማድረግ ማይክሮ ፋይናንስ በየቦታው እየተመሰረቱ ይገኛሉ። ከዛ ውስጥም አንዱ ቀርሺ ማይክሮ ፋይናንስ ነው። በቅርብ ጊዜ ነው የተመሰረተው። ገንዘብ ወደ 10 ቢሊዮን የሚሆኑ ሼር ሆልደሮች አዋጥተው በባንክ ገብቷል። ይህም ተይዟል። ቦርድ ተቋቁሟል። ስራ አስኪያጅም እንደዚሁ ተሾሟል። በውልና ማስረጃ የሚያስፈልጉት ሪኳርመንት ለመመስረቱ ህጋዊ ለመሆን የሚያስፈልጉት በውልና ማስረጃ ቀርቧል። ናሽናል ባንክ አጽድቆት በቅርብ ጊዜ ውስጥ ስራውን ይጀምራል። እንግዲህ እነዚህ ከናፊያድ ትምህርት ቤት ጀምረን ተጀምሮ እስከ ቀርሺ ማይክሮ ፋይናንስ የደረስንባቸው ጊዜያት ከፍተኛ አገልግሎት ለማህበረሰባችን እየሰጠን ያለን መሆኑን የሚያሳይ ነው። ይህንን በምናደርግበት ጊዜ እዚህ ደረጃ ለማድረስ የእህት ኩባንያዎቹ ባለቤቶች፣ የእህት ኩባንያዎቹ ማኔጅመንት፣ ሰራተኞች፣ የአካባቢ ማህበረሰብ ከፍተኛ እገዛ። ኦቢኤስን በተመለከተ ኦቢኤስ በአቶ ድንቁ ድጋፍ የተከፈተው ስራውንም ሲሰራ እንደነበረ ይታወሳል። ስራውን ይሰራ ነበሮ ባህል በአብዛኛው ቋንቋ ላይ የተመሰረተ ስራ ሲሰራ እንደነበረ ይታወቃል። ወደ ንግድ አቅጣጫ ሊዞር እንደሚችል እና መደረግም እንዳለበት አምነው በስራቸው ይሰሩ ለነበሩት ሰራተኞች መመሪያ እንደሰጡ
አስተውሳለሁ ይህን ወደ ንግድ ለማዞር ይደረግ በነበረው እንቅስቃሴ ውስጥ ከሳቲላት ክፍያ ጋር በተያያዘ ገዘቡ ከፍተኛ ሆኖ ለመከተል አልተቻለ ይሄን ለተወሰነ ጊዜ እንዲቆም የተደረገ ይሄንን ስፖንሰር አፈላልገው ገንዘብ አፈላልገው ካገኙ እና የሳቲላይት ክፍያውን መክፈል ከቻሉ በቅርብ ጊዜ ውስጥ ሊጀምር የሚችል ነው። በተረፈ ከባለቤቱ ጋር ተያይዞ በተነሳው ጉዳይ እሳቸው በእርግጥ በአሁኑ ሰዓት ውጭ ሀገር ያሉት የሄዱት በምክንያት ለመታከም ነው። ሲታከሙ ነበር የቆዩ። በአሁኑ ሰዓት ደግሞ ሁለት ትልልቅ ነገሮችን እየሰሩ ናቸው። ቀደም ሲል ያደርጉ እንደነበረው ከአሜሪካ ካሉት ዩኒቨርሲቲዎች ጋር በመነጋገር ከሪፍት ቫሊ ዩኒቨርሲቲ ጋራ ሚሞራንደም ኦፍ አንደርስታንዲንግ በመፈራረም ላይ ይገኛሉ። እንደዚሁም ደግሞ አሜሪካ አገር ካሉት ባለሀብቶች ጋር በመነጋገር ኢንቨስትመንት ወደዚህ አገር ሊመጣ የሚችልበት